የጌታ ሰላም ጸጋ አንድነት በረከት ከሁላችንም ጋር ይሁን። አሁን እነዚህ ነገሮች እንዴት እንደሚሰሩ እናያለን። የሚያስፈልጉን ነገሮች እነዚህ ናቸው። ይሄንን በማንኛውም ስቶር እናገኛለን። ይሄን ይመስላል። እንደገና የሚያስፈልገን ይሄ ነው። ባለፈው አሳይቻችኋለሁ። ሁለተኛ ይሄ ዲዛይን ይለያል። ይሄን የምንሰራበት ማለት ነው። ይሄን የምንሰራበት ይሄ ነው። በዚህ ነው የምንሰራው ማለት ነው። ይሄ ያስፈልገናል ለዚህ ዲዛይን። ይሄ ለየት ይላል፣ የተለየ ነው ማለት ነው። እንደገና ይሄን የምንሰራው በዚህ ነው። በዚህ አሁን እንዴት እንደምንሰራ በትንሹ እናያለን ማለት ነው። እዚህ ላይ ሁለት ሰንሰለቶች ካደረግን በኋላ እንደዚህ እናደርጋለን። እንደዚህ ማለት ነው። እንዴት እንደሚያምር ዲዛይን ነው። ያው በቃ እንደዚህ እያደረግን እንሰራለን ማለት ነው። ይሄ ዲዛይኑ በጣም ያምራል። ለክሪስማስ አምረን ደምቀን መዋል አለብን። ይሄን ይመስላል። በጣም ነው የሚያምረው። ይሄ ደግሞ የተለየ ነው። ቅድም ባሳያችሁ አይነት ነው የሚሰራው፣ ግን ይሄን ይመስላል። ይሄ ደግሞ እንትሩ ነው። ሀት ማድረግ አብረን ከፈለግን ሀብ ማለት ነው። ፀጉራችንን አውጥተን ይሄ ይጠቅመናል። ይሄ በጣም ያምራል። ይሄ ትንሽ ለየት ያለ ነው። ያው እንግዲህ ይሄን ይመስላል። በተረፈ እንግዲህ በሌላ ቪዲዮ እስከምንገናኝ አመሰግናለሁ። ጌታ ከኛ ከሁላችንም ጋር ይሁን። ባይ